ሰላም ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ቆንጆ ምሳ አብረን እንሰራለን። ዛሬ ምሳ እንግዲህ ላዛኛ ነው። እሱን አብረን እንሰራለን። እንዲሁም ደግሞ የመመገቢያ ክፍል ወንበሩ ጠረጴዛው መጥቷል፣ እንዲሁም ምንጣፉ መጥቷልና እሱንም በዛው አሳያችኋለሁ ማለት ነው። በመጀመሪያ ምሳችን እንሰራለን። ያው መጥበሻ ላይ ዘይት አርጌ አግያለሁኝ። በመቀጠል የከተፍኩትን ሽንኩርት አደርግና ሽንኩርቴን አቅሏለሁኝ ማለት ነው። በመቀጠል የተፈጨውን ስጋ አድርግና ከሽንኩርቱ ጋር በደንብ አርጌ እጠብሰዋለሁኝ። ላዛኛ እንግዲህ ልጆቼ በጣም በጣም ከሚወዱት አንዱ የሚወዱት ምግባቸው ነውና በሳምንት አንዴ የማይቀር ነገር ነው። አሁን ራሱ በቃ አስር እየመጡ ጨረሽ ይሉኛል። ለመብላት በጣም ነው የቸኮሉት። እና ስጋው እንደምታዩት በደንብ ከጠበስኩ በኋላ ነጭ ሽንኩርትና ጅንጅብል የተፈጨ ማለት ነው አደርግበታለሁኝ። በመቀጠል ደግሞ የቲማቲም ድልህ አድርግበትና ከስጋው ጋር እጠብሰዋለሁኝ። ከዛ ቁንዶ በርበሬና ጨው አድርግበታለሁ። ጨው ሳደርግ አልቀረጸውም ነበር፣ ባትሪ ዘግቶብኝ ስለነበረ ጨው አድርጌበታለሁ። ከድኜ ትንሽ ካቁላላሁት በኋላ በመቀጠል የቲማቲም ስልሴን አድርግበታለሁኝ ማለት ነው። የቲማቲም ስልስ የተጠቀምኩት የራጉ የቲማቲም ስልስ ነው። በጣም ቆንጆ ነው። ይሄንን ይመስላል። የሽንኩርትና የነጭ ሽንኩርት ነው ጣዕሙ። ከዛ በመሀል እያማሰልኩኝ ጋዙን ቀንሼ ከ45 እስከ 1 ሰዓት ነው የማንተከትከው። ትንሽ ጨው፣ ቁንዶ በርበሬም ካነሰው ጨምሩበት። ከዛ ጋዙን ቀንሳችሁ በደንብ ትክትክ አድርጉት። በመቀጠል የስጋ መጥበሻ አድርግበታለሁ ለጣዕም። ከዛ የቢሻሜል ሶሳችን እንሰራለን። ለሱም የሚያስፈልገን 5 የሻይ ማንኪያ የሚሆን የገበታ ቅቤ ነው። እሱ እንደምታዩት በድስት ላይ እንደዚህ አቀልጠውና ከዛ 1/4 ኩባያ የሚሆን ዱቄት አደርግበታለሁኝ። ከዛ ቅቤውንና ዱቄቱን በደንብ አድርጌ እጠብሰዋለሁኝ ማለት ነው። ዱቄቱ ቀላ እስኪል ድረስ፣ ጋዙን ታዲያ ትንሽ መቀነስ አለባችሁ እንዳያር። ከዛ እንደምታዩት ቀላ ብሏል። በመቀጠል ወተት እንጨምራለን። ለጊዜው 1 ኩባያ ወተት አረግበትና ከዱቄቱ ጋር በደንብ አርጌ አዋህደዋለኝ ማለት ነው። በመቀጠል 3 ኩባያ ወተት ድጋሚ ጨምርበታለሁ። በአጠቃላይ 4 ኩባያ ወተት ማለት ነው። ከዛ ይሄንን ቀስ እያልን እያማሰልን እንዳይጓጉልብን እናንተ ከትከዋለን። ለጣዕም ደግሞ ትንሽ ቁንዶ በርበሬ እና ነትመግ አረግበታለሁ። ነትመጉ ለቢሻሜል ሶሳችን ቆንጆ ጣዕም ይሰጠዋል። ከዛ እስኪወፍር ድረስ ትንሽ ተክተክ አድርገዋለሁ ማለት ነው። እንግዲህ እንደምታዩት ስልሱም ቢሻሜል ሶሳችንም ደርሷል። ከዛ በፊት ግን ቡታ ጋዜን ማጋል አለብኝ። በ375 ዲግሪ ፕሪሂት አደርገዋለሁ ማለት ነው፣ ወይም አሞቀዋለሁኝ። ከዛ በመጀመሪያ በመጋገሪያ ላይ ስልሱን ነው ከስር የማደርገው። በመቀጠል ላዛኛዬን ነው የማደርገው ማለት ነው። 2 አይነት ላዛኛ አለ። አንድ አይነት ነው ግን 2 አይነት የምላችሁ፣ አንዱ ቀቅላችሁ የምታደርጉት ነው፣ ሌላው ደግሞ እንደዚሁ ጥሬውን ነው የምታደርጉት እና በኦቭን ውስጥ የሚበስል ነው ማለት ነው። ስለዚህ እኔ ዛሬ እሱን ነው የምጠቀመው። ከዛ ላዛኛዬን አደርጋለሁኝ። በመቀጠል ከላዛኛው ላይ ደግሞ ቢሻሜል ሶሴን አድርጋለሁ ማለት ነው። ላዛኛውን ስታስቀምጡት እንዳደራረቡት እንዲህ ጎን ለጎን ነው መቀመጥ ያለበት። ከዛ እንደምታዩት ቢሻሜል ሶሱን በደንብ አድርጌ አዳርሰውና ከዛ ስልሴን አደርጋለሁኝ ከላይ። ስልሱ በጣም በጣም ነው የሚጣፍጠው። ከዛ እንደምታዩት በደንብ አድርጌ እሸፍነዋለሁ ማለት ነው። ስልሱ በዛ ሲል ቆንጆ ነው፣ ላዛኛችን እንዳይደርቅብን ያደርግልናል። ስለዚህ በዛ በዛ እያረኩኝ ነው የማደርገው ማለት ነው። በመቀጠል ደግሞ የሞዞሬላ ቺዝ አድርግበታለሁኝ። ቀጥዬ ላዛኛዬን አደርጋለሁኝ ልክ እንደምታዩት ማለት ነው፣ ሳይደራረብ። ከዛ ቢሻሜል ሶሴን አደርጋለሁኝ። በመቀጠል ደግሞ ስልሴን አደርጋለሁ ማለት ነው። ስልሱ ከሚያንስ ቢበዛ ይሻላል።
ከዛ በደንብ እንደምታዩት አርጌ አዳርሰዋለሁኝ ከዛ ሞዞሬላች ዜን አደርጋለሁኝ ማለት ነው። ይሄ እንግዲህ የመጨረሻው ላዛኛን ያደረኩት ከዛ በሞዞሬላው ቺዝ ላይ ፓርማዛን ቺዝ አደርግበታለሁ እንደምታዩት በደንብ እንትን አድርጌ ከዛ የተጠቀምኩት ይሄን ይመስላል የተጠቀምኩት ላዛኛ። በመቀጠል ምን አደርጋለሁ ላዛኛን እሸፍነዋለሁ ማለት ነው። ቡታ ጋዛችንም ኦሬዲ ሞቋል። ስለዚህ ላዛኛን ለ375 ዲግሪ ለ25 ደቂቃ አበስለዋለሁ ማለት ነው። እስከዛው እንግዲህ ላዛኛችን እስከሚበስል ድረስ የመመገቢያ ክፍል ምንጣፍ ኦርደር አድርጌ ነበር። ከራግ ዩኤስኤ ነው ኦርደር ያደረኩት። ሊንኩን ከስር አስቀምጥላችኋለሁ ከፈለጋችሁት። እና እንደምታዩት ባለቤቴ የፈታው ነው እና በጣም በጣም የሚያምር ምንጣፍ ነው። የምፈልገው ከለር ነው ያገኘሁት። ይሄን ይመስላል። ግሬና ነጭ ነገር ነው ያለበት እና የገዛነው ጠረጴዛ ይሄን ይመስላል። በጣም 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 ነው የወደድኩት ከምነግራችሁ በላይ። እና ሁለት አይነት ከለር ነው ያለው ልክ እንደምታዩት፣ ትንሽ ፈካ ያለ ቡኒና ዳርክ ብራውን ወይም ጠቆር ያለ ቡኒ ነገር አለበት። በጣም ነው የሚያምረው። እና እንጨት ነው ስላችሁ፣ አንዳንዴ ዝም ብሎ ፌክ እንጨት እንትን የሚሉ አለ አይደለ? ይሄ ግን ትክክለኛ እንጨት ነው። እንደምታዩት እግሩ ላይ ደግሞ ጎልድ ነገር አለው እና በጣም ነው በቃ እየወደድኩት። እና የገዛዋቸውን እቃዎች በሙሉ ሊንኩን ከስር አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ወንበሩ ደግሞ ይሄንን ይመስላል። በጣም ምቾት ያለው ቆንጆ ወንበር ነው። ግሬ ነገር ነው፣ ላይት ግሬ ነገር ነው ከለሩ። እና ከምንጣፉ ጋር ከመሬታችን ካያችሁት መሬታችን ግሬ ነገር ነው። እና ከሁሉ ነገር ጋር ቤት ውስጥ ካለኝ እቃ ጋር በደንብ ይሄዳል ማለት ነው። እንደምታዩት ይህን ይመስላል። እና 6 ወንበር ነው የገዛ ነው። ያው እኛ 4 ነን፣ ግን እስከ 10 እስከ 12 ወንበር ይችላል። ረዘም ያለ ጠረጴዛ ማድረግ እንችላለን፣ ግን እኛ ለእኛ አሁን ላለን በቂያችን ነው። በዛ ላይ ልጆቹ መሯሯጥ ስለሚፈልጉ ለእነሱም ትንሽ ቦታ ያስፈልጋቸዋል። ስለዚህ 6 በቂያችን ነው ማለት ነው። በዛ ላይ እንደምታዩት ደግሞ ምንጣፉ በጣም ቆንጆ ነው። በጣም ነው የወደድኩት። በባዶ እግራችሁ ራሱ ስትሄዱበት በጣም ነው እንደዚህ ምቾት ያለው። እና ይሄን ይመስላል። በመቀጠል እዚህ ጋር የምታዩት ደግሞ አርቲፊሻል ፕላንት እቀይረዋለሁ። ይሄ ከዛኛው ቤት ያመጣሁት ነው። ተለቅ ያለ ፕላንት አደርግበታለሁኝ፣ እሱ ይቀየራል ማለት ነው። ግድግዳ ላይ ደግሞ ፎቶ ምናምን እናደርጋለን። ከስር ደግሞ እንደ ቡፌ ነገር ወይም ሳይድ ቦርድ አደርጋለሁኝ። እሱን ወደፊት ይዤላችሁ መጣ ይሆናል። በዚህ በኩል ደግሞ ምናልባት የሀበሻ ነገር የኢትዮጵያ ነገር አርት ምናምን አደርጋለሁ ብዬ አስባለሁኝ። ወደፊት አብረን ያው የምናየው ይሆናል። እና እንደምታዩት የዳይኒንግ ሩማችን ወይ የመመገቢያ ክፍላችን ይሄንን ይመስላል። በጣም ያምራል። እኔ በጣም ነው የወደድኩት። እናንተስ እንግዲህ አስተያየታችሁን እታች ኮመንት ስር አስቀምጡልኝ። በመቀጠል እንግዲህ ላዛኛችን 25 ደቂቃ ሆኖታል። አሁን ምን አደርጋለሁኝ ከላይ የሸፈንኩትን ፎይሉን አነሳና ድጋሜ ለ5 ደቂቃ ያህል እንደዚሁ ሳልሸፍነው ማለት ነው ለ5 ደቂቃ ያህል አበስለዋለሁኝ ከላይ ቺዙ ቀለጥ እስከሚል ድረስ እና ቀላ እስከሚል ድረስ። አሁንም ታዲያ በድጋሜ በ375
ዲግሪ ለ5 ደቂቃ ብቻ ኦቨን ውስጥ አቆየዋለሁ። እንግዲህ ላዛኛችን ደርሷል እንደምታዩት። አሁን ምን አደርጋለሁ? ለአንድ ለ10 15 ደቂቃ እስኪቀዘቅስ ድረስ ጠብቀና መተመልሽ መጥቻ አሳያችኋለሁ። ላዛኛችን እንግዲህ ደርሷል። ሰላጣም ካጠገቡ ሰርቻለሁ። ልጆቼ በጣም በጣም ቸኩሏል እስከሚበሉ ድረስ እኔ ራስ ውስጥ ቀምሰው በጣም ነው እንትን ያልኩት። ሽታው ራሱ በቃ እንዴት ደስ እንደሚል ይሄንን ይመስላል። እስኪ አብረን እንቅመሰው። በስማን በጣም ነው ብታዩት የሚጣፍጠው ነት። ራሴን እንትን ለማለት ሳይሆን በቃ ባለሙያ ነኝ ማለት ነው። በጣም ይጥማል። እስኪ ልጆቼን ደግሞ እንደምታዩት በጣም በቃ ጓጉቷል። አሁን ለነገሩ ምሳን በላለን፣ ግን እስኪ ላቅምሳቸው። ወደውታል። በጣም ቆንጆ ነው ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።